ጤና ይስጥልን፣ እንዴት ዋላችሁ? እንደምን ከረማችሁ? ዝም የማንልበት ጉዳይ እየተከሰተ ነው። በዚህ በኮቪድ-19 ወረርሽኝ ምክንያት ሁላችን በቤታችን በተቀመጥንበት ሰዓት ህጻናቶች በየቤታቸው እየተደፈሩ ነው። ወንዶች በየቤታቸው እየተደፈሩ ነው። ሴቶች በየቤታቸው እየተደፈሩ ነው እና ይህንን ጉዳይ ዝም አንበል። ህጻናቶች ሲደፈሩ ዝም አንበል። ሴቶች ሲደፈሩ ዝም አንበል። ወንዶች ሲደፈሩ ዝም አንበል። ድምጻችንን እናሰማ። እስከ ዛሬ በሴቶቻችን ላይ የደረሰው በተለይ ደግሞ በዚህ አስከፊ ሰዓት ልንሰማው በማይገባን ሰዓት በገዛ ቤተሰቦቻቸው ህፃናቱ እየደረሰባቸው ያለው መጠቃት የእውነት ያሳዝናል። በሴት እህቶቻችን ላይ ሊደረግ የማይገባውን ነገር ነው እየሰማን ያለ ነው። እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች ደግሞ ተገቢውን ቅጣት ማግኘት አለባቸው። ስለዚህ ዝም አንልም። የህግ አካላት ትክክለኛውን እርምጃ፣ ትክክለኛውን ቅጣት እስኪወስዱ ድረስ እንጮሃለን። ምክንያቱም በቀጣይም እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች እንዲፈጠሩ አንፈልግምና እነዚህ ለማስተማሪያ ተገቢውን ቅጣት ማግኘት አለባቸው። መፍትሄ እስክናገኝ ድረስ ዝም አንልም። እኔም ዝም አልልም። ይመለከተኛል። እናት ነኝ፣ እህት ነኝ፣ ልጅ ነኝ። የወንዶቹም የሴቶቹም ይመለከተኛል። አባት ወልዶ በሳመ እደግልኝ ባለ አይገልም። እንደዚህ አይነት በሽተኛ ሰዎችን ከየቦታው ማውጣት አለብን። ካለበዛ ዛሬ 111 ነው። በኮሮና ምክንያት ቤታቸው ሲቀመጡ ደግሞ አናውቀው መቼ እንደሚያልቅ። ስለዚህ 200 እና 300 ልንጠብቅ ነው። እናንተም ዝም አትበሉ፣ እኔም ዝም አልልም። እነዚህ የነገ አገር ተረካቢ ህጻናት ላይ ይሄን አጸያፊ ተግባር መተግበር እጅግ አውሬነት ነው። ይሄ ጉዳይ እኔንም ይመለከተኛል። የምናየው የምንሰማው ነገር በሙሉ ያማል፣ ያማል፣ እንቅልፍ ይነሳል። ስንት ጥረው ግረው ለፍተው መልካም አርአያ ሆኖ ያሳደጉ አባቶች ባሉባት አገር ላይ እንዴት እንደዚህ አይነት አጸያፊ ድርጊቶችን የሚፈጽሙ አውሬዎችን እያየን ዝም እንላለን? እንዴት ፍትህን እንሻለን? ፍትህ እስክናገኝ እንጮሃለን። ማንኛውንም በህፃናትና በልጆች ላይ የሚደረግ አስነዋሪ ድርጊትን እንቃወማለን። ፍትህ እስክናገኝ ዝም አንልም፣ እንጮሃለን። ሁሉም ነገር እንቅልፍ ይነሳል። ምን አይነት አውሬነት ነው? ይሄ ጉዳይ እኔንም ይመለከተኛል። የተሰጠንን የስራ ድርሻ በአግባቡ እየተወጣን ከሆነ በእውነትም መክሊታችንን አልቀበርንም ማለት ነው። የሴቶችስ ድምፅ? የሴቶችስ እንባ? የህፃናቶችስ መብት? እረ እስከ መቼ ድረስ ነው ዝም የምንለው? ይዝማል። ሰላም፣ ጤና ይስጥልኝ። ፍራት የማነ ነኝ። ሴት እህቶቻችን እየተደፈሩ ባሉበት ሰዓት ዝም ማለት የለብንም። ድምጻችን ማሰማት አለብን፣ ጩኸታችን ማሰማት አለብን። ስለዚህ እኔም ድምጽ መሆን ፈልጋለሁኝ፣ ከእህቶች አጠገብ መቆም ፈልጋለሁ። ስለዚህ እባካችሁ የህግ ባለሙያዎች ተባብራችሁ ለዚህ ዘላቂ መፍትሄ እንዲኖር ጠይቃለሁ። አመሰግናለሁ። እኔ ሴት ልጅ ነኝ፣ ነገ ሴት ልጅ ወልዳለሁ። ስለዚህ ይህ ጉዳይ እኔንም ይመለከተኛል። እኔም ዝም አልል። የዛሬ አበባዎችን የነገ ፍሬዎችን ተስፋቸውንም ታጨልሙባቸው ማህበረሰቦች ዛሬ ለፍርድ ይቅረቡ። ይሄ ግፍ ነው። ይሄ በጣም ትልቅ ኃጢአት ነው። እንዴት ምንም የማያውቁ ህጻናቶች ላይ፣ የነገ ተስፋዎች ላይ አእምሯቸው ውስጥ እንደዚህ አይነት ነገር ትቀርጻላችሁ? ለህግ ይቅረቡ። እኔም ዝም አልል። የእነዚህ ህጻናት ጉዳት እኔንም ይመለከተኛል። ይህን ኢሰብአዊነት የጎደለውን ተግባር እቃወማለሁ። ይህንን ክፉ ጭካኔ እቃወማለሁ። ለህፃናቱ እስከ መጨረሻው ድረስ ከጎናቸው ቆማለሁ። ህመማቸው ህመሜ፣ ስቃያቸው ስቃይ ነው። ነገ የኔም ያንቺም ያንተን ቤት ይንኳኳል። ስለዚህ ፍትህ ያስፈልገናል። ፍትህ ለህፃናቱ። መቼም ዝም አልልም። ሁሌም እስከ መጨረሻው ከጎናቸው ቆማለሁ። ዝም አልልም። ፍትህ ለህፃናቱ። ፍትህ ይሰጠን። እኔም ያገባኛል። ሚስቶች እህቶቻችን መደፈር የእኛም የወንዶች ጥቃት ነው። እናቶቻችን፣ እህቶቻችን፣ ልጆቻችንና ሚስቶቻችን በአደባባይ ሲደፈሩ ዝም አልልም። ይህ በሰውም ሆነ በእግዚአብሔር ዘንድ አስነዋሪና አጸያፊ የሆነ ተግባር መንግስት ዝም ሊል አይገባም። ለእነዚህ ለተበደሉ እህቶቻችን ፍትህ እስኪሰጥ ድረስ ዝም አልልም።
ከዛሬ ጀምሮ ዝም አልልም የሚል ሶሻል ሚዲያ ሙቭመንት ጀምረናል። እናንተ በርቱ እኛ ደግሞ እንከተላችኋለን ባላችሁት መሰረት እኛ ደግሞ ለእናንተ ጥሪ እናቀርባለን። እያንዳንዱ ሰው ሃሽታግ ዝም አልልም በሚል ለ30 ሰከንድ ያህል በዚህ ጉዳይ ላይ የሚሰማውን ስሜት በመቅረጽ በየራሳችሁ ፔጅ ላይ ፖስት እንድታረጉና ሙቭመንቱን እንድትቀላቀሉ ጥሪያችንን እናቀርባለን። ይሄ ጉዳይ ከዚህ በፊትም ለተደፈሩ ህፃናቶች አሁንም እየተደፈሩ ላሉ ህፃናቶች ፍትህ እስከናገኝ ድረስ ዘላቂ የሆነ መፍትሄ እስከሚመጣ ድረስ እንቀጥላለን። ተባብረን እስከሄድን ድረስ ተባብረን ድምጻችን እስካሰማን ድረስ ለውጥ እናመጣለን፣ ዝም አንልም። ሰላም፣ እንዴት ሰነበታችሁ? ዛሬ በቪዲዮ የመጣሁት እጅግ በጣም የሚያሳፍር እንቅልፍ የሚነሳ ጉዳይ ስለገጠመኝ ነው። መቼም አብዛኞቻችሁ በዋልታ ቴሌቪዥን የተላለፈውን ፕሮግራም አይታችኋል፣ የሴት ህጻናቶች መደፈር ላይ። በዚህ በኮቪድ-19 ምክንያት በሁለት ወር ውስጥ 101 ህጻናቶች ተደፍረዋል። ከነዚህ 101 ህጻናቶች ውስጥ ደግሞ በአባቶቻቸው የተደፈሩ ጭምራሉ። የሚያመው የበለጠ የሚያመው ህጻን ልጅ መደፈሯ በራሱ ያማል፣ ይዘገንናል፣ ለጆሮ ይቀፋል። እውነት ይሄ ነገር ኢትዮጵያ ውስጥ ተፈጸመ ወይ ብሎ ለማመን ይከብዳል። ያው የኛ ኢትዮጵያ ሁላችንም አውራችን ውስጥ ያለው የማህበረሰባችን የምናስቀምጠው ማንነት ስላለ ህፃን ልጅ ሴት ህፃን ልጅ ተደፈረች የሚባለው በራሱ የሚያም ነገር ነው። የሶስት ዓመት ህፃን የተደፈረች ሲባል መስማት ራሱ ማንነትን የሚያስጠላ መፈጠር እንድጠላ የሚያደርግ ተግባር ሆኖ ከዚህ ተጨማሪ ደግሞ በአባት በወላጅ ወደዚህ ምድር ባመጣ በሚያሳድግ ከእግዚአብሔር በታች ኃላፊነትን በሚወስድ ማንነትን በሚገነባ አካል ሴት ልጅ ተደፈረች ተብሎ ሲወራ እጅግ በጣም ነው የሚያመው። ለእኔ ጥፍርን ያለ ማደንዘዣ እንደመነቀል ነው ህመሙ። የእውነት ለመናገር በተለይ ሪፖርቱን ማለት ዲስከሽን ቤታቸው በመዋላቸው አባቶች ከልጆቻቸው ጋር ቤት በመዋላቸው የተፈጠረ ነገር ነው የሚል ነገር ሰምቼ ነበር። እጅግ ያመመኝ አረፍተ ነገር ደግሞ እሱ ነው። አባት ቤት መቀመጥ እኮ ሲችል ልጁን የሚያስተምርበት፣ ሴት ልጁን በአመለካከት የሚገነባበት፣ ማንነቷን እንድታቅ ከትምህርት ከማብላት ከማጠጣት ከማንኛውም በላይ በዘለለ ለሴት ልጅ ብዙ የሚያስፈልግ ሳይኮሎጂካል ነገሮች ስላሉ እሱን የሚያደርግበት እድልን የሚያገኝበት ጊዜ ነው እንጂ ልጁን የሚደፍርበት ጊዜ አይደለም። ስለዚህ ቤት ውስጥ ስለተቀመጡ አጥቂና ተጠቂ አብረው ተገናኝተዋል ተብሎ መቀመጡ በራሱ ላይ ያንገበገበኝ ነገር ነው። ለእውነት የአባትነት ክብር አይገባቸውም። አባት ተብሎም ሊጠሩ አይገባም። እነዚህ ሰዎች አውሬዎች ናቸው። ግልጽና ግልጽ መነጋገር ካለብን አውሬዎች ናቸው፣ ሰውም አይደሉም። ከአብራክ የተከፈለን ህፃን ፈልገ ወደዚህ ምድር ያመጣኸው ልጅህን መድፈር አባት ደፈረ ብሎ ማለት በራሱ አባቶችን ክብር የሚያሳንስ ነው። እጅግ በጣም ብዙ ደጋግ አባቶች አሉ፣ ስለ ልጆቻቸው የሚሞቱ ልጆቻቸውን ከነሱነታቸው አስበልጠው ሁለት እናት አለኝ ብለው የሚጠሩ ብዙ ሰዎች አሉ በዚህ ምድር ላይ። እናት የሆኑ አባቶች አሉ፣ የአባትነት ክብር አይገባቸውም። ይህንን ጉዳይ መቃወም ያለባቸው ቀድሞ ወንዶም አባቶች ናቸው፣ የአባት ክብር የሚገባቸው ሰዎች አይደሉም። ስለዚህ የቀረበበት ዲስከሽኑ የቀረበበት ውይይቱ የቀረበበት መንገድ ራሱ እኔ በጣም ጎድቶኛል። እንደ ቀላል ርዕስ የተነሳ እንደ መወያያ ርዕስ የተነሳ ይሄ መወያያ ርዕስ አይደለም። ይሄ የመኖርና የመሞት የማንነት ጉዳይ ነው። መወያያ ርዕስ አይደለም። ለዚህ ካልጮህን፣ ለዚህ ካልተንገበገብን፣ ለዚህ ፍትህን ካልጠየቅን ለምንድን ነው የምንጠይቀው? ለየትኛው ነገርስ ነው የምንጮኸው? ዛሬ ልኮ አደባባይ ቆመው የሚሰብኩን አደባባይ ቆመው ፖለቲሽያን የሆኑት አገር የሚመሩት ሁሉም የሴት ልጆች ናቸው፣ ከሴት የተወለዱ ናቸው። ሴት ልጅ ገና ስትፈጠር ገና ማንነቷን ሳታውቅ እዚህ ጋር ተቀጨናት ይሁን በራሴ በምትለው ከብዙ ነገር ይጠብቀኛል፣ ይንከባከበኛል፣ መከታዬ፣ ጋሻዬ ነው፣ ዋልታ ማገሬ ነው በምትለው አባቷ
ተደፍራ ያደገች ሴት ምንድን ነው የሚሆነው መጨረሻው? ከዚህ በኋላስ ያለውስ? ትዳርስ ይዛ መደፈርንስ? በትዳር ውስጥ ደግሞ ብዙ መደፈር አለ፣ ብዙ መጎዳት አለ፣ ብዙ ሰርፕራይዝ መደረግ አለ። እነዛ ሁሉ ነገሮች እኮ አሜን ብላ ተቀብላ ማንነቷ ሸጣ የምትኖር ሴት እኮ ነው የምናመርተው የምንፈጥረው ለህብረተሰቡ የምንሰጠው። እዚህ ላይ ካልጮኸ የትኛው ላይ ነው የምንጮኸው? ይሄ የመወያያ ርዕስ አይደለም ለእኔ። ይሄ መወያያ ሳይሆን ይሄ መጮያ፣ ድምፃችንን ማሰሚያ። እግዚአብሔር ፈቅዶልን ድምፅ ለሰጠን ሰዎች ድምፃችንን የምናሰማበት፣ ፍትህን የምንጮህበት። የታገቱ ሴቶቻችን ጉዳይ አለ። ከዚህ በፊትም ተናግሬዋለሁ በብዙ ጉዳይ። እኔ ፖለቲካ አላውቅም። ለፖለቲካ የሚሆን አመለካከትም አእምሮም የለኝም፣ አልተፈጠርኩም። ለዛ እንዲህ ነው እንዲያ ነው ብዬ የምናገረው ነገርም የለኝም። ሴት መሆኔ ግን የሴት ህፃናቶች ጉዳይ ግን ያመኛል። እኔ እዚህ ጋር የቆምኩት ጠንካራ አባት ስላሳደገኝ ነው። አባቴ እዚህ ጋር ባያሳድገኝ፣ ዋጋው ባይከፍልልኝ እኔ እዚህ ጋር የምቆም ሴት አልነበርኩም። የአባትን ጥቅም አውቀዋለሁ። አባት አባት ሆኖ ሲያሳድግ ጥቅሙን አውቀዋለሁ። አባት ግን ገዳይ ሲሆን ምን ሊሆን እንደሚችል መገመት አያውቅም። እና አሞኛል ሳራ፣ በጣም ታምሜያለሁ። አብዛኞቻችሁ እንደዚህ እንደታመማችሁ እርግጠኛ ሆኜ ነው የምናገረው። እባካችሁ ሌሎቻችሁን ድምፃችሁን አሰሙ፣ እንጩህ፣ መፍትሄ ይምጣ። ውይይቱን ካዳመጣችሁት ከዚህ በፊትም እንደዚህ አይነት ነገር ነበር ተብሎ የታለፈው ዴን፣ ከዛ በኋላ ምን ውሳኔ ተወሰነ? ምን ፍርድ ሰጣቸው እነዚህ ሰዎች? ምን ተባሉ? ምን ተደረጉ? እና ዛሬም ሪፖርት እየሰማን እንቀጥል። የሴት ጉዳይ ሪፖርት ይሁን በህይወታችን ውስጥ አድገን ራሳችን። እኔ ከህፃንነት የጀምሮ ነው ስለ ሴት ልጅ መበደል እየሰማሁ ያደግኩት። ዛሬ ሙሉ ሴት ነኝ። ሙሉ ሴት ሆኜም ይህን እየሰማሁ ነው። የቱ ጋር ነው የሚቆመው? የቱ ጋር ነው ፍትህ የሚመጣው? የቱ ጋር ነው ጸጥ የሚያደርግ ነገር የምንፈጥረው? እባካችሁ ድምፅ ያላችሁ ሰዎች እባካችሁ ድምፃችሁን አሰሙ። ፍትህ እጃችሁ ላይ ያለ ሰዎች እባካችሁ ፍትህን ስጡ። ሴት ከሌለች ሀገር የለም።